የሆነ ኮምፕሌክስ ስትራክቸር አወጣው ነው በዛው ደግሞ ለተሄራ ለክስ ለማን አባቱ ሪስክ ዳታ ፌሲሊቲ ነው ነው ብዙ ሪስክ አለው በዛ ላይ ተፈጥለኛ ለኔ ይሄ ለኔ አይነት ፕሮጀክት ነው ተጋፈጥን ሰዎች እኔ ተጋፈጫለሁ ከክሬቲቭ በኋላ ላይፍ ዲፈረንት ነው ከብዙ ነገር በላይ ያሳስበው ማለት ይቻላል። እነሱ ከእናንተ ምን በላይ እነሱ ልክ እንደ ካምፖ እንደፈለጉ ሰዓት ሁሉ ሰው ይፈልጉት ሰራ
ትልቅ ማስተዋል ይሄን ማንም ሊገረኝ አይችልም ስራ ተቆር ይሄን ካወቁ ይሄን በምን አይነት ሁኔታ ነው የምትቆቆሙ በመጋፈጥ ነው ወይ ሲሄድ ሄጄ ሽጉጠው ፈላት ነው ወይ ነሱ ጫካ ነው